መጨረሻው የውዳሴ ማርያም የቅዳሴ ማርያም ትርጓሜ ነው። እስካሁን ውዳሴዋን ቅዳሴዋን ሲከታተሉ የኖሩትን ቅድስት ድንግል ማርያም በዛሬው ዕለት የምትባርክበት ነው። በተለይ ሐዋርያት የከበረ ሥጋዋን አግኝተው ጌቴሴማኔ የቀበሩበት በመሆኑ ልክ አባቶቻችን እንደ ሐዋርያት ስዕለ ማርያምን ይዘው ውዳሴ ማርያም ቅዳሴ ማርያም ትርጓሜ ሶስት ሰዓት ላይ ያልቃል። ከዛ ዑደት እናደርጋለን። ብፁዕ አባታችን እየመሩን መለከቱ፣ ነጋሪቱ በጣም ተዘጋጅቷል። እጅግ ታላቅ ጉባኤ ነው የሚሆነው። ስለዚህ ለጥቂት ደቂቃዎች ያህል ውዳሴዋን ቅዳሴዋን ሰምተን ወደ ታላቁ ጉባኤ እንሄዳለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ሰላም ለኪ ንዘንሰግን ብለኪ ማርያም ምን ነርሰ በቋቂ ማርያም የተመይ ጸነብኪ በእንተ አና ምኪ ወያቄ ማሙኪ ማህበረን የምንግል ማርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ተአብዮ ነብስየ ለእግዚአብሔር ወተታሰይ መንፈሴ በአምላኬ ወመድኃኒ እስመረ የሕማማ ላመቱ ነው ሚዜ ሲያስተበጽ ንኩሉ ትውልድ እስመ ገብረ ሊተ ኃይለ አብያተው ቅዱስ ሞሳሊዩን ለትውልደ ትውልድ ለይፈርህው ወገብረ ኃይለ በመዝራይቱ ወዞሮ ሙለለይ አብዩ ሌዳ ልቦሙሉ ሶቶም ላያለ መናብርት የሙለቱ ታን ማዝገቦሙ በረከቱ ለሩባን ወፈንወሙ ራቆሙ ለብዑላን ወተወክፎ ለእስራኤል ቁልዮ ወተዘከረ ሳል ወዘይቤሎሙ ለአበዊነ ለአብርሃም ወለዘሩ እስከ ለዓለም ስብሐት ለአብ ወወልድ ወመንፈስ ቅዱስ ሳሌ ማርያም ሳሌ ተምረት ተወለ እስራኤል ጣተነ ሳሌ ለነቅድስት አረፍ አረፍ በሉ። ውዳሴ ለእግዝእትነ ማርያም ድንግል ወላዲት አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት ሰንበት አይሁድ አለችና ከዚያ ሲለይ ሰንበተ ክርስቲያን ያለውስ በወዲሁ በከንቱን ነው። ክርስቲያን በወዲህ በሰሩት ስርዓት በወዲህ ወዳቸውን ተቀብለው የሚያርፉበት ስለሆነ ወይት ይለትም ሆነ ተፈጸመ ፍስሐ ለቤተ ክርስቲያን እንዲል ሁለቱን ቀን የሚያከብሩ እንደሆነ ዓርብ በሰርክ ይወጣሉ፣ ሰኞ በነግ ይወርዳሉ። አንዱን ቀን የሚያከብሩ እንደሆነ ቀዳሚት በሰርክ ይወጣሉ፣ ሰኞ በነግ ይወርዳሉ። እንዲህ ያሉ ሲመላለሱ ይኖራሉ። ወበይእቲ ዕለትሙ ተፈጸመ ፍስሐ ለቤተ ክርስቲያን እንዲል የጌታ ምጽአቱ በለተውን ነውና እንደወጡ ይቀራሉ። የቅዱስ ኤፍሬም ሰውነቱ በገል ተቀጥቅጦ ነዋሪ ነው። ጳውሎስ ቲሞቴዎስን ይትስተማ የራቆ አላህዳ ጠወይነቶ ስበንተ ማመከብድኮ በንተ ደዌ ከዘዘልፍ እንዳለው ሰውነቱ በገል ተቀጥቅጦ ነዋሪ ነውና ቀዳሚት በሰር ትንሽ የወይን ጠጅ ጠጥቶ እረፍት ሽቶ ሳለ እመቤታችን ከወትሮ ጊዜዋ ቀደም ብላ መታ ለምን ትወደስከን ያለችው ከወትሮ ጊዜዋ ቀደም ብላ መጣች ለምን ትወደስከን ያለችው ቢሉ እረፍት እንደ ሻይ ህሊናውን አውቃበት። እሱም ዛቲ ዕለት አባዮ ክብር ትጥቆ እየገብሩ ግብረ ወይም እንትን ይላታል። እሷም ዛቲ ዕለት ታቢ እምኩሎን ዕለታ ተወዳሴ ሀኒ አቢ እምኩሎን ውዳሴያ ትለዋለች። ባርክን ይላታል። በረከተ ወልዴ ወአቡሆ መንፈስ ቅዱስ ይድር በላይ ሌከ ትለዋለች። ተባርኮ ምስጋኗን ይጀምራል። ውዳሴ ዘሰንበት ውዳሴ በሰንበት ውዳሴ ያለ እግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት ቢል አንድ ነው፣ ቃለ ጸሐፊ ነው። በዚህ ዕለት የሚነበብ የሚተረጎም የሚደገም የሚጸለይ አምላክን የወለደች የእመቤታችን ድንግል ማርያም ምስጋናዋ ሲል ነው። እስከዚህ ድረስ ከቤተ መቅደስ በአፋ ባሉ ነዋያት በግራይተ አብርሃም በእፀ ሙሴ እየመሰለ ሲያመሰግናት ዘንብቶ ነበረ። ዛሬ ግን በቤተ መቅደስ ውስጥ ባሉ ነዋያት በመሶበ ወርቅ፣ በተቋመ ወርቅ፣ በበትረ አሮን እየመሰለ በማይጠንተ ወርቅ እየመሰለ ሲያመሰግናት አድረዋል። ውዳሴ ዘሰንበት ውዳሴ በሰንበት ውዳሴ ያለ እግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት ቢል አንድ ነው፣ ቃለ ጸሐፊ ነው። በዚህ ቀን የሚነበብ የሚተረጎም የሚደገም የሚጸለይ አምላክን የወለደች የእመቤታችን ድንግል ማርያም ምስጋናዋ ሲል ነው። እሱ ግን ተሰመኪ ፍቅር ተብሎ ይጀምራል። ተሰመኪ ፍቅር ተኦ ቡርት ማን ይእድ ክብር ከስላሴ ተለይተሽ የስላሴ ባለሟልን ከሴቶች ተለይተሽ የስላሴ ባለሟልን ተባልሽ። አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን ከተቀደሰሽ ከተለዩ የተለየች ሁለተኛ ክፍል አንቺ ነሽ። አንድም ቅዱሳን ኪሩቤል የተሳሉባት ነቢያት ካህናት የሚያገለግሉባት ሁለተኛ ክፍል አንቺ ነሽ። ወውስቴታ ጽላተ ኪዳን ህጉም የተጻፈባቸው ጽላት በውስጡ ያሉ ህጉን ኪዳን አለ ህጌን ብትጠብቁ ጠብቃቸዋለሁ ባትጠብቁ አጠፋቸዋለሁ ብሎ ተካሂዶበታል እና አሰርቱ ቃላት ለተጽባ በአጻፊው ለእግዚአብሔር ይኸውም ህግ ያሉት በአጻፋ እግዚአብሔር የተጻፉ አስሩ ቃላት ናቸው። አሁን ጌታ ብራና ዳምጦ ቀለም በጥብጦ ብር ቀርጾ የሚጽፍ ሆኖ አይደለም በግብር አምላካዊ ስለተገኙ በአጻፋ እግዚአብሔር አለ። ቀዲሙ ዜነወነ በይወጣን ተይእቲ አሰርቱ ቃላት ለተጽእንተ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ መድኃኒታችን ኢየሱስ ክርስቶስ
سمسكاو ميكاد مسمون باي فيدل نجران يتاملك بايدا ملاكز ان بلي بلو عندم بيوت فيدل نجران يوجل علي فاسرين يندونا يتاملك ملايت فاسرين ياناتنا ولو تمكرمك علي باركو وانت السمراء لوتبك ادميان صهيتي تيك ادميوك علن ديل عندم دكينيا سمون بيوت فيدل نجران يوتا باغراتشن داندي شراتنات كتالي لاتم اصرتم باغراتشن داندي شراتنات كتالي لاتم منا يوتا بالو هتاميلا بنتيجين يالترغامي ولواتم عندما هارك الاكزابير بس بيتم من فسكتوس بمبتاحين بمعيزا نوبس غاندي كارلس اصرون كالات بس اللاتو تفوق بمانورون الجرن على جتا موسينا هجنس عرون الكنس في موسينا الكنس في مساتنا ينا دبرسين اوتا هلو هورن عرون شومال لاتويت توكتو جرغرات بلوبلو هزبون استبقوا ياسون اسكترو دبرسين ايوتا ياسون كاغرى دبرتو بيوتا سباتي سات مجارجاتا غاروب ويتو تالس دستوني جلتا جبتو كسباتن يو ساي جابس بتوالد سارة سدستون كان كالتاودس كالتار بتفتروتن سالا هايولتون سنفترت بلبوناوسي سلبسن بتوال سالا سارة تونكن كن كالك علي يتنقا كرة ونببو ونببو إلا لامسمتو سالا سولت ونببو عطسفوتال عربالتي ونال بزيجي زي اسرائيل موسيبي زيجا يباتشو كارون زنددو عارون عارون غبر لنا مالك تزيا هورو كدمين وزيز أبوز عرانا اسم زكو موسيز عوز عنا من رقبزين عمر من تاكونا يا موسي عملي عملي لماري لماري سلك دبرسين ايات ساعتا قاتلو من دونا تملسو مقبصن سيشاكر يكفلات بها راستماو من دونا تلات قلوت من دونا النوق مننا بفيت بفيت عشن يميهدو طلعتو تشاچن دل مينا سوا مالك تنسرالن علو تسوم بادر گفتاري تالاني الله يهونن بلاچو اسرائيل قطوان ناچو بدنگيا قطقطو بسات اقاطلو يگلونيال ازنكياس اسرائيل ورق گنزب وداجوش ناچو كس گبز ياوطاچوتن ورقور برون امطو يالواچو اندهونه يو علي دريلونيال اسكازاو اندم يموسي يمطالن يم كنگر جنالو بلو تمنيا تمنيتو مالقرل سيتوم وندوم كگبز يامطاچوتن ورقون امطو علاچو سيطان انساستواچوالنا يا انساساچو سيطان يو علي در علاسنياچو ملتون متولت گود گواد اس کوفرو سات اسنددو يسيتوم باندي وندوم باند استالو قلطو يقر مسلوت سات بيبلو ملبل لمالت سيطان انساستاچوالنا انداند قنداچو ورق انداند قنداچو يبر جراتاچو يهارلهونو طاوتات وتو وتو قومو سيطان اسمتات بياساي گزوف نگر مادرگاچالون بلو تدبلبلو وطو تالقرس دس يبلاچو بلو متو اسرلتوتال وديو يسن بالاگزي بلو اواجي نگرال بفنا تسالقو بزي علت اسرائيل سياوقو سياگرلو سيدنفو ادروال گيتام موسيه موسيه بلو طرتو عبسوني حزبك وعرون هكا لو طب تجمره حزبه لاحچو ينبر حزبك على زاري عبات الجون سيطالة مستوني هالي جيش كوندي عدر لغن يندلات سون دالو لدو لسوام لجواسي بلدلات لجيش كوندي عدر لغن يندتلو سوان دالو لده چولو دغني اتسي يوم بماتي اتوان ياتمال دين فرج لاتفات شو علو اهون جيتا موسيه نام ماكرو مياتفا هونو عيد لمن دي لمن اهون دي مال لدو اوكو امتتسي يوم لولي تاتفاچون ان كلبس اللازينت اوطاني يالو انك سوري دك كونن انك اسور دسراقطا بلو بهدتن قصلات اسرتون قالا صفو ستوتال 210 باند 10 باند يهم 20 حق مالت ايدلم لاند باتاوي 2 مزمور داويت 2 انجيل يوحنس اندالو يالنو ياسو كغره دبر نبرنا اسكتلو تيدال كتماو طقب سيدرسو ياسو منت زسم دمص صبايت اللي تيجلو لصب ود سلف يتبرتاتو ميهدو 40 سلفنيا دمص سمالو علو اكو دمص صبايت اللي تيجلو لصب الله دمص ملكتو لو ان دمص فحالو ميلال اسرائيل يالفلاغوش تتتو هنا يالو نوني كبتاطرالو انجا يالو بيهد حق اغزابير بمينغربت غطاو تاقومو اسرائيل طرفه مسوايتون بلتو سيودقو سينسو سيسغلو سياچبچبو سيسغلو سيربربو بياچو بيدنغطل صلاتوچو كچو ودقو تسبرو زاري كقساوستچ مسكل صنا ودقو انديسبر اندم تبصابصو باندو صلي اندون طاوت باندو صلي اندون طاوت متتو صلاتوچوم طاوتاتوم تسبابرو كزيا بهاله طاوتاتوم سبار ياسرلكو فساشوا اسبت بتوططوا علاچو فكرا زاوت يادربت وربو ككنفرون دلهم سيتقسمه تگينتوال ين مثالي ادرغو ليمصاني زهاريو اغزائر ابني ليقتل ولد ولدن ياباهو يملكت يتگينيبت ابات اباتو ليش ليج وندم وندموني بلو بلواچو بلو 3000 سو اسفجتوال انفسكم ووسكيلو درس كزي بهالا يا يسطاين تسبره بلو ود گيتا بياملكت قر كمقداميات اندقدم ادرگ قرصو حمطالو بيقرصو قالو بغبر املاكاوي تگينتوال مثالي يقدم صلاتي ادم ሁለት ተመሆኑ የነፍሴ ስጋው ያም ሀባልቦ እንደተገኘ አዳም ከትምሩ ተገኝቷል ያ በጣውት ምክንያት እንደተሰበረ አዳም በዲያብሎስ ምክንያት ከሰይጣን ተወድቋል
يوالاس اللاتي مبتا شنك اركا مكاداميات بلوك عروبة غبرام لاكاويكا اندتاكينيا غبرم غبكا تاكينيش كم مبتا شنكا لوكا لنبالزرن ولروكا بيتا كنتو علنا زتا سبا منيكي زن ولولاتي يالما اللوت كسكاي سكان كنفسش نفسن نستوسي هنا وكونا اراك الى هاديس كدا بلوكي دان مثل الستوري تاديس كدا نونجيل منجستا سمات لونجيل ممهر لمنجستا سمات استراكي هنا بويزا دمو كدوس انصومو لما يمنان ولا زنسوان بكبرا دمو فساشنت باعت ادى سكا باعت ادى نفسي اللومي منانن عن الساتشو بالقان تالقان امي بالو عمورو تشالو غلاقل تو تشاتشو نيو دالو اقفو تكباك بويا ساتقوات شوال لجو چوم سي چاواتو مكاسي سماتشو تجاواتن مسلواتشو فيت فيتاتشو نيصفواتشوال النيام سي سماتشو راس راساتشو نقورتو قورتو يطلواتشوال بسوستن يوكن كنات كاباتاتشو اكال بلو دما فسوسي كبواتشو ينسالو بالقان تالقان يتبالو سلاسينا چو غلاغل تو يعدام يهوان اقفو تكباك بون دما سادك كسماي بتاش كمدر بلا يلون بلو تتو قزوني دو بلو سبات تامت يساقا منغستن انغسو اچوال انيام مقاسي سما اچو فيتا اچون اندى مصفاتي بحاري منغستن سيشو تغين توال انيام سي سما اچو راس راس اچون قورتو قورتو اندمتال قول ماسا بمستو منغس بمنغستو املاك بملكوتو بمتو باچو كان اينا اچونا بمتسقالي متنفس بررت مقابر رررت غهن فردو اوردو اچوال بسوستن يوك ان كنات كبات اچو اكال بلو دما فسو سيك ابو اچو اندمن نسات بسوستن يوك فلا زمن انت ابونا وانت من امي بالجيتا سقاون قرصو دمنا فسو يمادانو مسالي كيو على لمو هزالو هز بملانو كيو اندو غنو بلا تعرب كجيتا اكال كقنو تفسسو دمون ملايك بورات اتاچو تقبلو يهن نالم رشتو تالي هنسي على ايدا فرمبلو ببرهان سوا تقبلو يهن نالم برجوت كيزي ازي عالم سوش تمكت على نبرات شوم تمكت هونو اتشوال بس يوري اللو نفساتن امباك على نفس الروك ان يجون بياسا ياتشو تمكت هونو اتشوال وكون التومو تمكت ادي امانون دي زاري قلو بيتا كريستياني ميتان نزب بس اقاو دمو مفتت تبت يانجي زي دمو ينتبب بتنو سوبا وكا ياسراو سالي لنا قدس بازا دس اقاو بازا دنفسي اللو ميمنانن بكبر دمو فساشنت كانساتشو لجي صنيت بدي انجلنا كبرت بقدسنا ما بيتاچن هو يسقاون كبرون داينا سالمن يلن ايمرون لبون بلبوناچن سايبن اساتربن قدستاله نصيصنت كبرت ليو سيلنو نصيتم مالا سيتوش كنبيب كغبير بينصو كاهلو اينصو ما بيتاچن كن بنبي بغبير باليو نصيتناتنا ويرقصت بمنتنيم زفطران انجل بهلينها ودنجل بشغان ديل صنيتم مالا سيتوش بيصنو لغيزيونو علاغن تفتو هايقرلاچو ما بيتاچن كن قدمصانيس قدما وليد غيزي صانيس غيزي وليد ده ጻኒስ ድህራውልት ጻኒትናተና ክብርተም ማለሴቶችን ብናከብራቸው ጻድቃን ሰማያታትን ወለዱ ብለነው ሷንግምና ክብራተም ማምላክ ወላዲታ አምላክ ብለነውና ልጉም ማለ እናትነትን ከድንግልና ጋር አስተባብራ ያዘሽ ከሷ በቀር ለላሴት አትገኝምና ሲልነው አይኑ አኑ ያሉ እንደሆነ አይመረው ለቦን በልቡናችን ሳይብን አሳትሪብን ማለት ነው አልፎ አኑ ያሉ እንደሆነ ለመኝልን ማለት ነው ለማናስ ከዚህ በኋላ ስንኳን በመቤታችን በሌሎችም የለ ጻድቃንን ይረክቡ በአዲስ ለቶም እንዲል በቀደመ ለመነው አመጣስመረን ስለሆነ እንዲያል አንድም እንዳል ይሆናል ማዘከራልና ወበእንተ ዘና አብየኪ ኩልነ ወግዝተነ ወላዲት አምላ ጻፍ ላለፈውም ለሚመጣውም ዝብሎ ያስፋል ይግል ለሚመጣው አምላክን ይወለሽም በቤታችን ሆይ ሁላችንና ከብርሻለን እና ገንሻለን አሁን ፍጡር አክብሮአት የምትከብር የምትገኑን አይደለም ክብርተነሽ ገናናነሽ እንላለን ንጽህት ኩሎ ጊዜ ንጽህኔስ ቀድማ ወልድ ጊዜ ጻኒስ ጊዜ ወልድ ድህረ ጻኒስ ድህረ ወልድ ንጽህትነሽና በእንተ ዘያለውን አመጣው ስለዚህ ነገር ሁላችን እናመሰግነሻለን እና ከብርሻለን ንስእል ወናን ቃዱ ሀቤኪ ከመንርከብ ሳይለ ባበ መፍቀሬሰ ለጊዜ ንስእል ወናን ቃዱ ብሎ ይገጥመዋል ሰውን ከሚወርሰው ከሚወደው ከልጅሽ ከኢየሱስ ክርስቶስ ዘን ታማል ልጅ ዘን ሁሉ ጊዜ አይነልናችን ወዳንቺ አቅንተን ለምናለን አለ የናት ልመና ፊታ ያስመልስ አንገታ ያስቀልስ ነውና ታወት በወርቅ ልውጥም ኩለህ ዘግቡር ዘይነቅ ሸምሸር ሰጢን ከሚባል ከማይነቅ ዝንጨት የተቀረጸ ፋውስቱ ቦርቅ የተለበጠ ታቦት ይትመሰለነ ዘእግዚአብሔር ቃል እግዚአብሔር አካላዊ ቃልን ይመስልልናል አንድም ምሳሌ ጋራ ነው ብሎ ዘእግዚአብሔር ቃል ይላል እግዚአብሔር አካላዊ ቃል ሸምሸር ሰጢን ከሚባል ከማይነቅ ዝንጨት የተቀረጸ ፋውስቱ ቦርቅ የተለበጠ ታቦትን ይመስላል ምሳሌ እጽ እግዚአብሔር አብዘ ይነቅዛለው ህልፈቱን ላጥ የለበትም ታቦት እግዚአብሔር ወልድ ይዘግቡርም ጻይ ሲላይ መጭም ብሎ እጽ አብርሃም ዘይነቅዛለው በአምልኮት አይለወጥም ታቦት የመቤታችን አንድም እጽ መቤታችን ዘይነቅዛላት በተፈተው አትለወጥም ታቦት እግዚአብሔር ወልድ አሁን ዘግቡርም እንደ ሰውነቱ የተመቸ ዘኮነ ሰባ ዘን መለፍልጠት ወኢውላጤ ያለመለወጥ ያለመለየት ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው ሆነ
ملكوت نسو زالو موسنا نسو كتفل طوكة دهرو عندم كالم ملك نسو يميون ملكوت زالو موسنا هلفت اللات إلي اللبت زئروي مثل آل عب غرابة جيتنا تيار لسو ووتو عبسرا لنسيت سنسون بأز ينقص نقرات عندم بالم اللوت والم اللوت وان بالم الليت والم الليت وان نقرات عندم بورتو بكردوس جبريل نقرات عندم السراسو نقرات لليه لايكا كون كل رسي وابسر كوالو لاريتي اندل زن ولا زر كنا كمان بكنا تبابو كدوس كتبابو بمي بل تبابو زر مكنا يسحونا وكسقوا سقان كنفسوا نفس النستو سحونا كتبابو بمي بل تبابو على علمن كمفترو سحونا ما دانو يبل تعلن عندم كين تباب عندو كان بفزوم تبابو زر مكنا يسحونا وندنيا سحونا زتا سبا مني كي زن ولا رفس يعلم اللوت يعلم اللوت كسقاي سقان كنفسش نفس النستو سحونا دمر ملكوتو دميرو سيلنا وكالون كسقاقارا وحدو سالي لنا قدس وكالون كسقاقارا وحدو كانشي سوكونا لجي الزنيت بدنقلنا كبرت بكدسنا مبيت عجن هاي سقاون كبرون داينا سالم من يلي نايمرو اللبون ولبون عجن سايبين أصدر ابن مقدس زيك اللي لوا كروين يتاوت النقر كزيه النقر والشم شرستين كمي بالك ماينك زنجت كأل صعبج كتاجن دزوفان اقراوت علت ولالنتون ولتكند كسنزر قومتون كند كسنزر وردون كند كسنزر آدرغ بكاني بغرانا بكاني مسما بغلطون كروبيل اندميتنا اتفو اورادورو آدرغ سال بغبيتون اسامر زوريون بزبز ورق افس بيت صلاتون باوستانور بلو تال مسالي تابوت يم بيت هاتشن ورق ينسهن نوع قدس النوع تاتشو ينسو هاتانس لايوي قدسانا بو دارنا دارو يهانا نيياكيم غلط كند كسنزر مولالنا تو كعدامس كانو يالو زمن نو غلط شي كولت متوامسا سدس زمن يونال يبهونا غلط شي كولت متوامسا سدس زمن عريها دنگل تابوتانوي مگنيتوام السالي كند كسنزر قومتو كانواس كموسي اللو زمن نو شي كسدس متو يونال يبهونا كشي كسدس متو زمن عريها دنگل صلاتا موسي مگنيتوام السالي كند كسنزر وردو كموسي اسكم بيتاچن يالو زمن نو شي كسدس متو عربارات يونال يبهونا كشي كسدس متو عربارات زمن عريها دنگل تابوتانو عريها دنگل صلاتا موسي ميو امسالي وميهونو اما ناويت دنگل مگنيتوام السالي عراتو قلبت عراتو دنگلنوا رئيس همي غسي ساسينو مبيتا چن بنزيو اللون نسيتناتنا هلتو قلبت يفكر اكزيابير انا يفكر بيس عندم يعدامنا هيوان عندم يوسف انا يسلومي بمكرو عقيزي اي اللي يواتمنا عندم يورني انا يسوفيا باس ليوسن غراق اين باتا كبه سالاتشو كانيات لياتشو اندالتشو هلتو ملايك تيه هلتو كيروبيل يو ملاك وقابينا يملاك مبسر كيروبيل كاليكا كاليكا كاناتو بامت جابتو كولتو كيروبيل مكاكالك عالن سمتو يوت عندنا برا السوان بكردوس ميكايل تتبقى بكردوس جابريل كالن سمتا هكالاويك عالن ولزرن ولروكابيس انساتا جين تالتشنا فلاجي لبونوا كزياتا هوكون داي تاتا كما بيتاشن لبونا كزيس كالتا مساتو كتمن فسوي تاتا من ناس الله تتسبيت كيداني ملكوت مسالي مكدز لسولان بسلك زابير كان زابير بفترة شو بهوانو كروبيل أمسال موسيا سالا شو كروبيل ميكار لدوات مكرس أنشين شالة موسيا كلتون كروبيل أسرو مكرس وان أسكار دوات نبرنا عند موسيا بسالا شو كروبيل أمسال سلومون يسالا شو كروبيل ميكار لدوات مكرس نبرج لكن أنشين هوانو كروبيل كار لدوش مكرس مالات أو مكرس تكون باتي لك كانات يسوس كريستوس إلى تالنا كارزة سبا منيكي أو نزئت زن نصيت زن ولا ولات إذا تسمع زن ولا ولات يا بلوي قد معلي على من لوت كرم أنيس كرم أوليد كيزيت أنيس كيزي أوليد دهرس أنيس دهر أوليد نصيت يوم شم بيت أشن هاي سالوات كسجاي سجان كنفسش نفس الناس توصل هناك لا ويقال كونا سرايات يا تنا سرايات يا تنا سرايات يا تنا إلى الله يا تاشن يمشي ريلن هنا ودم ساسي أبى سانة أستوى فا بنفس بس قال ما لتي دعك معل سالي لنا كدي يا تاشن كم يصير ريلن لجيت نيت بدنقلنا كبرت بكدسنا ما بيت عشن هاي سقاون كبرون داين سالم من يلن عمرون لبون بلبون عشن سايبين أساتريبين أنتي وقتو ما سوف ورق نسو انت وستي تعملنا هبو هبو مني اللباتي ورق ما سوف عنشن شالي ما سوف ورق النقر خزين ناقروال شمشر ستين كمي بال كم ماينك زنجات قرصة بجون ساق وزل ورق رقاك وقلو باتي ورقون ورقون اندقت الاساستي باوست بحفا ورق لبتو باوستن قمر مولو منانور زين بلا
መልካም ዘመን ሳትለካ ብሎታል ምሳሌ መሶብ የመቤታችን ወርቅ የነጽህናዋ የቅድስናዋ መና የጌታ ዘንበል አማለቱ ለጊዜ ውሉድ ባበው ሊፈርዱባቸው ይህን የመሰለውን ሲመግባችሁ ትክዱት ብሎ ፍጻሜው ግን ያብዙ ዘመን ሲኖር ጣይሙ እንዳልተለወጠ ጌታም ሰው ሲሆን ባህር የመለኮቱ ላለመለወጡ ምሳሌ ህብስ ወረደም ሰማያት ህብስ አኮ ሙሴ ዘውሃ በክሙት ህብስተም ሰማይ እንዳለው ያለው አይደለም ከሰማይ ወረደ ሰማያዊ ህብስት ነው ዋቤ ህይወት ለኩሉ ዓለም አበዊ ክሙሸመና በሉ በገዳሙ ሞቱ እንዳለው ያለው አይደለም ለሰው ሁሉ ህይወትን የሚያድል ሰማያዊ ህብስት ነው ሳሊ ለነ ቅድስ ዋቤ ህይወት ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሮ እንዳይነሳል ለምኝልን አይምሮውን ለቦን በልቡናችን ሳይብን አሳድሪብን አንቲ ውእቱ ተቋም ዘወርቅ እንተ ጾርኪ ማይቶ ተጸዳል ኩሎ ጊዜ ሁሉ ጊዜ ብርሃንነት የማይለየውን መፋና የቻልሽ ወርቅ መቅረዝ አንቺ ነሽ አለ እሷስ የቻለችው 9 ወር ከ5 ቀን ነው ከእሷ የነሳው ስጋ አንድ አካል አንድ ባህሪ ሆኖ የሚኖር ስለሆነ እንዲህ አለ የተቋም ወርቅን ነገር ከዚህ ይናገሯል መክሊተ ወርቅ ትገብራ ብሎታል ግበራ ሲል ወትቀባ በፒሳ እንዳለ ቅባ ሲል አንዱም መክሊተ ወርቅ መቅረዝ አብጅ ከታች እንደ ጽዋ ግራውጣለት ከፍ ብለ አንድ መሸቢያ ቃተቶ ከፍ ብለ 3 መሸቢያ አዙርበት ሁለት አይጹ አውጣለት 6 ይሆናል መካከሉ ስለወጥዩን አትቀጥልበት ማፈኛ መቅጠሚያ መከስት መኮስተሪያ ወለባ አብጅለት በመካከሉ ገንቦ ሙሉ ዘይት ቅዳበት በመካከሉ የተቀዳው ባይጹቁ ሁሉ እንዲበራ ብሎታል ምሳሌ መቅረዝ የመቤታችን ወርቅ የንጽህናዋ የቅድስናዋ ታቹ የ5 ጠባባት ከፍ ብለ 3 መሸቢያ አዙርበት አለው እመቤታችንም በሶስት ወገን ንጽሕት ናትና በንጽሐ ስጋ በንጽሐ ነፍስ በንጽሐ ልቡና 7 የፍጹም ክብሯ 7 በእብራውያን ፍጹም ነው እመቤታችንም በክብር ፍጽምት ናትና ምንባሬ ማህፀኗ ፈትሌ 4 ባህርያት ዘይት የነባቢት ነፍስ ፋና የመለኮት ማፈኛ መቅጠሚያ መኮስተሪያ ወለባ የማህተመ ድንግልናዋ ይህን 7 ምንባረ ፈትል አንድ አድርገው ቢቆጥሩ 49 ይሆናል እሷም ጌታን ከወለደች በኋላ በዚህ ምድር በዚህ ዓለም የኖረችው ዕድሜ 49 ነውና አንድም ተቋም የዘመን ከፍ ብለ 1 መሸቢያ ቃተተዋለው የዘመን አበው ለዚያ ይጹቅ እንደሌለው በዘመን አበው ምክር ዝናት ተክሳስ ተደርጓል መጻሕፍት አልተጻፉም ከፍ ብለ 3 መሸቢያ ዙርበታለው የዘመነ መሳፍንት የዘመነ ነገሥት የዘመነ ካህናት 6ቱ አይጹቅ በ3ቱ ክፍለ ዘመን የተጻፉ መጻሕፍት ምሳሌ ስርወጥ የወንጌል አይጹቁ መደበኛው ስርወጡ እንደሆነ በ3ቱ ክፍለ ዘመን የተጻፉ መጻሕፍት መደበኛቸው ወንጌል ናትና እስመ ሳባይ ሁልቆ ፊደሉ ለጓለሚያ ሁልቆ ንባቡን እንዲላል ፋና የሰባ ስላሴ የመምህራን የሐዋርያት አምሳል አይጹቁን የሚገልጠው ብርሃኑ እንደሆነ በ3ቱ ክፍለ ዘመን የተጻፉ መጻሕፍትን የተነበበውን ተርጉሞ ያልተመሰለውን መስለው የመጻሕፍትን ምስጢራቸውን የሚገልጠው መምህራን ናቸውና አንድም ስርወጥ የጌታ 6ቱ አይጹቅ በ6ቱ ቃላተ ወንጌል ያመኑ ምእመናን በመካከሉ የተቀዳው ባይጹቅ ሁሉ እንዲበራ ጌታ በሰውነቱ የባህሪ ሕይወት የሆነውን መንፈስ ቅዱስ ለምእመናን የጸጋ አድርጎ የመስጠቱ ምሳሌ አንድም ስርወጥ የዕለተ ረቡዕ 6ቱ አይጹቅ የ6ቱ ዕለታት በመካከል የተቀዳው ባይጹቅ ሁሉ እንዲበራ በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብ 3ቱን ዕለት ወዲያ እያሉ በመካከል ሲያበሩ የመኖራቸው አንዱ መክሊት 1928 ይሆናል። ይህ በሆነ በ1928 የእመቤታችን ዜና ጽንሷን ዜና ሞቷን የሚያስተምሩ መምህራን ጴጥሮስ፣ ጳውሎስ የመነሳታቸው ምሳሌ ዘውእቱ ብርሃኑ ለዓለም ይኸውም ለሰው ሁሉ እውቀትን የሚገልጥ አማናዊ ብርሃን ነው። ብርሃን ዘእምብርሃን ዘአልቦጥን ጥንት ከሌለው ከብርሃን አብ የተገኘ ብርሃን ወልድ አምላክ ዘእምአምላክ እውነተኛ አምላክ ከአብ የተገኘ እውነተኛ ባህሪ አምላክ ወልድ ዘተሰባ እምኔኪ ዘእንበለ ውላጤ ሳይለወጥ ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው የሆነ ወበምጽአቱ አብርሃ ላዕሌነ ለእለነ ነብር ውስተ ጽልመት ወጸላሎተ ሞት ሰው በመሆኑም በድንቁርና በጨለማ ለምኖር ለእኛ እውቀትን የገለጠ አማናዊ ብርሃን ዋርታ ገሪ ነው ስተፍኖ ተሰላም በምስጢረ ጥበቡ ቅዱስ በጥበቡ ባደረገው ስጋዊ እግረ ልቡናችን ወደ ሕገ ወንጌል ጎዳና ቀናልን ብፁዓን ገባርያነ ሰላም እንዲል ሳሊ ለነ ቅድስ በጥበቡ ባደረገው ስጋዊ እግረ ልቡናችን ወደ ሕገ ወንጌል ጎዳና ካቀናልን ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳል ለምኝልን አይምረውን ለበውን በልቡናችን ሳይብን አሳትሪብን አንቲ ውእቱ ማይጠንት ዘወርቅ እንተ ጾርኪ ፍም እሳ እሳትነት የማይለየውን ፍምን የሻልሽው የወርቅ ማይጠንት አንቺ ነሽ አለ። ማይጠንት ወርቅን ከዚህ ይናገረዋል። ሸምሸር ሰጢን ከሚባል ከማይነቅዝ እንጨት ቀርጸ ሀብች 2 ክንድ ከስንዝር ክንዱ ሙሉ
ወደ ላይ ተወክንዱም ሙሉ ወደ ታች ተወብሎታል እንደ ሙገጫ አፋውስቱን በወርቅ ለብጣው ሲን ሳንድሮስ የሚባል ነጭጣ እንደቆሰ በህለ ተወርቁ አዋሃደው መጤስ ሲጀምር ፈጥነ በብርት ገልብጠው ወርቅ አይችልምና እንዳይቀልጥ ብሎታል ምሳሌ ማይጠንት የመቤታችን ወርቅ የነጽህናው አይቅድስናው ከንዱም ሙሉ ወደ ላይ ተወክንዱም ሙሉ ወደ ታች ተዋለው መቤታችን ድንግል ወም ስትባል የመኖሯ ምሳሌ ጣህን የተስብይት ፍህም የመለኮት አቅርንት የስልጣን እግዚአብሔር ህለ ተወርቅ የመንፈስ ቅዱስ የከፈለ ያዋሃደ መንፈስ ቅዱስ ነውና ወገባር ይሸለ ወጁ ስጋ መንፈስ ቅዱስ እንዲል ጉሩ ዘነሳም መቅደስ ጉሩ ካብ ከአብርሃም ባህር የነሳት ማይጠንት አንቺ ነሽ አብርሃምን መቅደስ አለው ማይደረ እግዚአብሔር ነውና አንድም ጉሩ ካሮን ከቤተ መቅደስ ይዟት የወጣ የወርቅ ማይጠንት አንቺ ነሽ አለ እስራኤልን አባር ቸነፈር የሚፈጃቸው ቢኖር ከእኛ ኃጢአት ስህተት ከእግዚአብሔር ምሕረት ቸርነት አይታጣምና ወደ እግዚአብሔር አመልክትልን አሉት። ሙሴም ደብተራ ኦሪት ገብቶ ወደ ጌታ ቢያመለክት ህሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርገ ወንድም አሮን ልብሰ ተክህኖ ለብሶ ይጠንላቸው ጢሰ ቅታሬው ይጋደማል ደዌ ከህሙማን ወደ ሕያዋን አይተላለፍ ብሎታል እንዳለ ወነስ አሮን የፉደቅን ይሆ ዘጸሎቱ አጠቀ ይላል። ልብሰ ተክህኖን ለብሶ ማይጠንተ ወርቁን ይዞ ህሙማኑን በአንድ ወገን ድውያኑን በአንድ ወገን ጤናውን በአንድ ወገን አድርጎ በመካከል ሆኖ ቢያጥንላቸው ጢሰ ቅታሬው ተጋደመ። ከዚህ በኋላ ደዌ ከህሙማን ወደ ሕያዋኑም አይተላለፍ ሆኗል። ከተረፍኖ ተዋይሳ መቅሰፍ ተፈለጠ ፍኖ ተማይከል ሕያዋን ወሙታን እንዴል ምሳሌ ማይጠንት የመቤታችን ወርቅ የንጽህናዋ የቅድስናዋ ደዌ ፍዳ የመርገም ከዚህ በኋላ መውረድ እንደቀረ ከመቤታችንም ወዲህ ፍዳ መርገም መውረድ ቀርቷል። ቀድሞ ይወርድ ነበረ ቢሉ አዎን ይወርድ ነበር። ወባሃቱ ኮነነው ሙሞት ማዳም እስከ ሙሴ ለእለህ ያበሱ ወለእለህ ያበሱ በእንተይት የአጢአቱ ለአዳም እንዴል ልጁ የሰራውን አጢአት አባት የሰራውን አጢአት ልጁ ቢሰራውም ባይሰራውም አባቱ በተቀጣበት መቅሰፍት ይቀጣ ነበር። ዛሬ ቅሉ በንስሐ የሚሰረይልን ሆኗልና አንድም ቡሩክ ዮሴፍ ከቤተ መቅደስ ይዟት የወጣ የወርቅ ማዕጠንት አንቺ ነሽ፣ አንድም ከቤቱ ወደ ጎል ይዟት የወጣ የወርቅ ማዕጠንት አንቺ ነሽ አለ። በዚህ ጊዜ መቅደስ ያለው ዮሴፍ ቤት ነው፣ እመቤታችን ያለችበት ሁሉ ቡሩክ ነውና። ዘይሰሪ ኃጢአተ ወይ ደምስ የገየ ኃጢአታችን ይቅር የሚል የሚሰረይልን ሆነ። ዝውእቱ ዘእግዚአብሔር ቃል ዘተሰባ ምኔኪ ይኸው ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሲሆነው አካላዊ ቃል ነው። ዛይረገላ ውርሶ ጣነው መሳይተ ስሙረ ራሱን ለአባቱ ያማረ የተወደደ መስዋዕት አድርጎ ያሳረገው አንከር አብም ዝንቱ መስዋዕት እንዲል ሳሊ ለነ ቅድስ ራሱን ለአባቱ ያማረ የተወደደ መስዋዕት አድርጎ ካሳረገ ልጅ ጽኔት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳል ለምኝልን። አይምረውን ለቦን በልቡናችን ሳይብን አሳት ትሪብን ተፈሴ ኦ ማርያም ርጉሰናይት ዘወለድ ኪለነ ዘእግዚአብሔር ቃለ እግዚአብሔር አካላዊ ቃልን የወለድሽልን መልካም ማርግ እመቤታችን ሆይ ተፈሴ ደስ ይበልሽ አተታ እንዳለፈው አንቲ ውእቱ ጽጌ መዓዛ ሰናይ መዓዛዋ ያማረ የተወደደ ጽጌ አንቺ ነሽ አለ። ጽጌ እመቤታችን መዓዛ ድንግልናዋ አንድም ዘመዓዛ ሰናይ ይላል። መዓዛዋ ያማረ የተወደደ ጽጌ አንቺ ነሽ አለ። ጽጌ እመቤታችን መዓዛ ጌታ እንተ ሰረጸ ትምስሮ እሴይ ከእሴ ባህር የተገኘሽ ከእሴ ግንድን አንቺ ነሽ አለ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ አብርሃም፣ ወደ ታች ቢያዩ ዳዊት፣ መካከሉ ግንዱ እሴይ ሳሊ ለነ ቅድስ አካላዊ ቃል ከሚባል ልጅ ጽኔት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳ ለምኝልን። አይምራውን ለቦን በልቡናችን ሳይብን አሳትሪብን በትረ አሮን ተሰረጸ ዘን ወለተክሎ ኢሰቀይዋ ማየ ሳይተክሏት በቅላ ውሃ ሳያጠጧት ለምልም አብብ አፍርታ የተገኘች የአሮን በትር ነበረች። ከማ አንቲኒ ኦላዲተ ክርስቶስ አምላክነ ዘባማ ዘእንበለ ዘር መጻዋ ዳህነን ዘር ምክንያት ሳይሆነው ሰው ሆኖ ያዳነን እውነተኛ ፈጣሪያችን ኢየሱስ ክርስቶስን የወለድሽልን እመቤታችን ሆይ አንቺም እንደዛው ነሽ አለ። አቤሮን ዳታን በሙሴ ደቂቀ ቆሬ በሌ በአሮን በጠላትነት ተነስተዋል። የአንድ ሽማግሌ ልጆች ክህነት ከምስፍና እንዳድርገው ይዘው እኛስ የበኩሩ የሮቤል ልጆች አይደለምን ምስፍና አይገባንም ብለው በሙሴ እኛስ የሌዊ ልጆች አይደለም ክህነት አይገባንም ብለው በአሮን ጠላትነት ተነስተዋል። በዚያን ጊዜ የነበሩ ካህናት ፈሊጥ አዋቂዎች ንንባዮች ነበሩና ሄደው እኛ አስቀድመን በሙሴ ዳኝነት አሮንን ተማጽነን ምስክነቱን እጅ ካደረግን በኋላ በእኛ ዳኝነት ሙሴን ተማጽናችሁ ምስፍናውን እጅ ታደርጋላችሁ አሉብን፣ ይሁንብን አሉ። ከዚህ በኋላ ከሙሴ ዘንድ የተው ሹመት በተርታ ስጋ በገበታ ነው፣ አሮን ሹመቱን ይልቀቅልን አሉት። እሱ ከእግዚአብሔር አግኝቶ ተሹሞቷል፣ ከእግዚአብሔር አግኙት እንጂ ምን ከፋ አላቸው። ይህማ ማለቱ ለወንድሙ ማድላቱ አይደለም ብለው ሰርታቴ ግምጃቸውን ለብሰው ጋዘና ጥናቸውን ይዘው ሊያጥኑ ገቡ። ሙሴንና አሮንን ከቤተ ደብተራ ኦሪት ቢያዋቸው ወረዱ።
ይላል ገረመማቸው ገብተው ሲያጥኑ ጢሰቅታሪው ቢነካቸው ልብሰተከኖን ሳይነካ ሰውነታቸውን እንደተለበለበ ግን አመድ አድርጓቸዋል አቢሮ እንዳታንም ከሰፈሩበት ከነፈረስ በቁሏቸው ምድር ተከፍታ አስጠማቸዋለች ቆሬም ምክር ሊያጸና ሄዶ ነበር የኔ ወገን ጸንቷል ጽኑ ለማድረግ ባንድ ተቆልቁሎ ወርዶ ሰጥሟል ይላሉ ወደ ጌታ ቢያመለክት ልብሰተ አመዱን በልብሰተከኖ ወስደ ድፋ ወተቀደሰ ማይጠንቶም በነፍስቶም ማይጠንታቸው ግን ሰውነታቸውን በማጥፋት በተአምራት ከብሯልና የፍመጫሪ አድርጎ አጣውጣው ብሎታል ከዚያ የቀሩ ሰዎች የነገ ሰርካጥያታችን ያዘከሩ እንዲሚያደርጉ ሙሴ አሮን እንጂ ማና ኑ ነገርሎም ለሙሴ ወለ አሮን እኛንም ሳይጠፉን በደንጊያ ቀጥቅጠን በእሳት አቃጥለን ንግደላቸው ብለው ደንጊያ ደንጊያቸውን ይዘው ተነሱ ሙሴና አሮን ደብተራው ልጅ ገብተው ቢማጸኑ ጌታ በጥበቡ አንድ እሳት ጋርዶ ሰውሯቸዋል እነዛም ያንን ይያዩ ማምላካቸው አይደለም ብለው ይመለሱ ይሆናል እንዲህ ይያሉ እስከመቼ ብለው ወደ ጌታ ቢያመለክት ክነት ካሮን እንዳይወጣ ምልክት አሳያለሁ ከሌዋውያን በትራቸውን ሰብስበ አስቆጥረ እንዳይሳሳስማቸው በየበትራቸው ጽፈ ቤተ መቅደስ ጸልይበት አድረ በቀዳማይ ሰዓተ መዓልት ታውጣው ብሎታል እሱም አሰብስቧል አሮንም አያቱ ሊዮ የሰጠረችም ዘመን ይዞት የኖረ በትር ነበር ወስዷል ቤተ መቅደስ በቀዳማይ ሰዓተ ሌሊት አግብቶ ሲጸልይበት አድረ በቀዳማይ ሰዓተ መዓልት ቢያወጣው የአሮን በትር ሳይተክሏት በቅላ ውሃ ሳያጠጧት ለምለም አበባ ፍርታ ተገኝታለች ያቺ ቤተ መቅደስ በገባሽ በ12ኛው ሰዓት ሳይተክሏት በቅላ ውሃ ሳያጠጧት ለምለም አበባ ፍርታ እንደተገኘች መቤታችንም ቤተ መቅደስ በገባች በ12 ዓመት ጌታንን በለዘርን በለሩካቤ ጸንሳ ተገኝታለችና ከመሃንቲኒ ያለበት ይነው ሳሊለነ ቅድስት ዘር ምክንያሳ ሆኖ ከስጋሽ ስጋን ከነፍስሽ ነፍስ እነስቶ ካንቺ ሰው ከሆነ ልጅ ጽነይት በድንግልና ክብርት በቅድስና መቤታችን ሆይ ጸጋውን ክብሩ እንዳይነሳልምኝልን አይምራውን ለበውን በልቡናችን ሳይብን አሳትሪብን ለኪ ደሉ ዘምኩሎሙ ቅዱሳን ሳሊለነ ኦምሊ ተጸጋ ክብርም ሊተወዳሴ መቤታችን ሆይ ከቅዱሳን ሁሉ ይልቅ ትለምኝልን ዘንድ ለአንቺ ይገባል አለ እናት ልመና ፊት አያስመልስ አንገት አያስቀልስ ነውና አንቲ ታብም ሊቃነ ጳጳሳት ነው ሊቃነ ጳጳሳት አያማልዱህም ትይኝ እንደሆነ ከሊቃነ ጳጳሳት አንቺ ትበልጫለሽ አንድም ከመምህራን ከሐዋርያት አንቺ ትበልጫለሽ ወፈድፋደ ትከብሪም ነቢያት ያውስ ቢሆን ነቢያት አያማልዱህም ትይኝ እንደሆነ ከነቢያት አንቺ ትከብሪያለሽ ብኪ ግርማ ራእይ ዘየአብም ግና ስራፌል ወኪሩቤል ቢሆን ኪሩቤል ሱራፌል አያማልዱህም ትይኝ እንደሆነ ከኪሩቤል ከሱራፌል ይልቅ የመፈራት የመወደድ የባለሟልነት ግርማ ላንቺ አለሽ ባለሟልነት በስላሴ መፈራት በአጋንንት በመናፍቃን በአይሁድ መወደድ በሚመናን በመላእክት ዘንድ አንቲ በአማን መካ ዘመድነ ያውስ ቢሆን ሰው ያለ ዘመዱ ይመካን ይመካል በእውነት የባህሪያችን መመኪያ አንቺ ነሽ ወሳሊት ህይወተ ለነፍሳቲነ ሰውነታችንም ድህነትን እያማለሽ የምታሰጭን አንቺ ነሽ ሳሊለና በእግዚእነው መዳን ነ ኢየሱስ ክርስቶስ ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምኝልን ያጽናአነ በረከተ ሃይማኖት ስታሚነ ዚያ አንድነቱን ሶስትነቱን በማመን አጽንቶ ስጋውን በማመን ያጽናን ዘንድ አንድም ስጋውን በማመን አጽንቶ ህማሙን ሞቱን ትንሳኤውን እርገቱን በአቱን ዳግም ምጽአቱን በማመን ያጽናን ዘንድ ይጸግወነ ሳህሎ ይተርጎመው ወምህረቶ የእስራኤል ኃጢአተነ በብዛ ምሕረቱ ኃጢአታችን በቸርነቱ ብዛት ይቅር ብሎ ይሰርይልን ዘንድ ወጸጋስ ስሬታ በሳይት ይለኩሉ እንደለ ሌለነ ቅድስት ኃጢአታችን ይቅር ብሎ ከሚሰርይልን ልጅ ጽነይት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳልምኝልን አይምረውን ለቦን በልባችን ሳይብን አሳጥሪብን ለአመቱ በሰላም ያድርሰንና የእመቤታችን ዜና ሞቷን ከዚህ እናገራለሁ መላዋ ዕድሜዋ 64 ነው 61ም የሚሉ አሉ ከእናት ከአባቷ ቤት 3 ዓመት ቤተ መቅደስ 12 ዓመት ከጌታ ጋር 34 ዓመት በዚህ ምድር በዮሐንስ ቤት 15 ዓመት 64 ዓመት ሲሞላት እመቤታችን አርፋለሽ ጥር ሰኞ ይበታል ሰኞ እስከ ሰኞ 8 ሰኞ እስከ ሰኞ 15 ሰኞ እስከ እሁድ 21 እመቤታችን ጥር በባተ በ21 እሁድ አርፋለች ሐዋርያትን ቀብራታለን ብለው ጌቴሴማኒ ይዘዋት ሲሄዱ አይሁድ አይተው ለምቀኝነት አያርፉምና ቀድሞ ልጇ ሞተ ተነሳ አርለገ ዳግመኛም ይህን ዓለም ለማሳለፍ ይመጣል እያሉ ሲያውኩን ኖሮ አሁን ደግሞ እሷም ሞተ ተነሳች አርለገች ሊሉን አይደለ ንዑ ናዊ ስጋሃ ለማርያም ምስለ አራታ ብለው ተነሱ ታውፋንያ ታውፋንያስ ቶፎንያስ ይላል
ይላል ተራምዶ ሄዶ አጎበሩን ጨበጠው መልአከ እግዚአብሔር በሰይፈ እሳት ሁለት እጁን ቀጣው ወደመ ቤታችን ቢያመለክት በታምራት ቀጥላለታለች አንድም ቅዱስ ጴጥሮስ እንግዲህማ ፈጽመው ሊጣሉን አይደለም ብሎ በታምራት ቀጥሎለታል ሌሎቹ ጥለው ሲበተኑ ዮሐንስ ቀርቷል ጌታ ቤታችንና ዮሐንስን በደመና ነጥቆ በገነት በዕፀ ሕይወት ስር አኖራቸው አኖራት ዮሐንስ አይቶኛ ሳናይ ብለው ሱባኤ ገቡ እሁድ ነሐሴ ሰኞ ይበታል ሰኞ እስከ ሰኞ 8 ሰኞ እስከ እሁድ 14 መቤታችንን ዛሬ ነሐሴ 14 ስጋዋን አምጥቶ ሰጥቷቸው ጌቴሴማኒ ቀብረዋታል ጌቴሴማኒ ቀብረዋታል በሶስተኛው ቀን ሲጋራባካችሁ በሶስተኛው ቀን መቤታችን ተነስተ አርልጋለች ቶማስ ካገረ ስብከቱ በደመና ተጭኖ ሲመጣ አይቶ ምንድነው አለ መቤታችን ተነስተ አርገቷ ነው እጅን ሷሉት ከቶ ምን አድርገ የሆነ ቀርሞ ልጇን ትንሳኤሳ ላይ ቀርለው አሁን ደግሞ እሷን ትንሳኤሳ ላይ ብሎ ወፈቀደ ይደቅም ደመናው ይላል ተበጻብጾ ሊወድ ቆደደ መቤታችንም አይዞ እነሱ ሞቴን እንጂ ትንሳኤን እርገቴን አላዩም በልጣቸዋል አለችው ሰበኗንም ሰጥቷለች እሱም ያን ይዞ ወደ ያት ጉባኤ መጣ የመቤታችን ነገር እንደምን ሆነ አላቸው ሞተች ቀበርናት መች ሞተች ጥር መች ቀበራቸዋት በነሐሴ ሞት በጥር በነሐሴ በቃብር ተውህ ነገር አይመስለኝም ማለ ቅዱስ ጴጥሮስም ቀድሞ የልጇን ትንሳኤ አላምን ብለ ገቦ መለኮትን የዳሰስክበት እጅ ከሳት እንደገባ ጅማ ተኮማትሮ ነበረ ዛሬ ደግሞ ማን ይናገር የነበረ ማን ያርዳ የቀበረ ቢሉ ተበጻብጾ ነሳ መክሬ ይላል ሄዶ ሲቆፍር አጣ ቶማስም ብሎ ይመለከታቸዋል ደነገጠ አይዟቸው አደንግጡ መቤታችንስ ተነሳች አረገች አላቸው ምን ምልክት አለ አሉት የሁላችሁስ እንኳን ሰበኗ ብሎ ሰጥቷቸዋል እነሱም ለበረከት ከ12 ተካፍለው ወደ አይጉረ ስብከታቸው ሄደዋል በአመቱ ቶማስ አይቶኛ ሳናይ ብለው ሱባኤ ገቡ በነሐሴ በ16ኛው ጌታ ተገልጦ መቤታችን ስጋዋን አጎበር ጴጥሮስን ተፈናዊ ካህን አድርጎ እሱ ሰራይ ካህን ሆኖ ስጢፋኖስን አስነስቶ ተፈናው ዲያቆን አድርጎ ቅዱስ አቁርባቸዋል እሷም ወተቀረበት በእደ ወልዳ ይላል በተአምራት ተቀበላለች ለአመቱ በሰላም በጤና ያድርሰንና የመቤታችን ዜና ጽንሷን ከዚህ እናገራዋል ከቤተ መቅደስ ከቤተ ዮሴፍ ወሃዳር የሚላሉ ሁሉም ተከናውነዋል መቤታችን ቤተ ዮሴፍ ሳለሽ ለትሩፋት አትገበዝምና ከለታት ባንዳቸው ባጭር ታጥቃ ገንቦነጥቃ ወሃልት ቀዳ ሄደች ተጠማውሻ መጣ እግዚአብሔር ከመፍጠር ያልናቀው አይሳይጠቅመኝም ብሎ መቶ አይገባም ብላ ጫማዋን አውልቃ አጠጥተዋለች አንዱም ርህርህት የሚያሰኛት ነው ተዘከሩ ይግዝእትየ በርህራዕኪ ይጹእ ከመ አስተክዮ ማእለ ጽሙእ ከልብ አይሳንክ ይዘወርቅ እንዳለ ደራሲ በዚያ የነበሩ ሴቶችም እንዲህ ያለ ርህራዕይ በዚህ ዘመን አምላክ ከድንግል ይወለዳል ይባላል አንቺን ተወይም ብለው ዘብተውባታል መዘበትስ አይደለም መንፈስ ቅዱስ አነሳስቷቸው ነው ከዚያ እያይዞ ቅዱስ ገብርኤል ትጸንስ ያላት አትመልስለትም ቤት ዮሴፍ ገብታ ማድጓን ስታርፍ አሳርፍ አሁንም ትጸንስ ያላት ይህ ነገር ደጋገመኝ ደግ ነገር ነው መሰለኝ ከደግ ቦታ ሄደው ሊረዱት ይገባል ብላ ቤተ መቅደስ ሄዳ ከደናግል እስራኤል ጋር የተካፈሉትን ሐርና ወርቅ ነጫር እያስማማች ስትፈት ቅዱስ ገብርኤል መጥቶ ትጸንስ ያላት ትመልስለታለች እማይቴ ረከብ ከዘ ከመዝብ ስራተ ዘንበለ ዘር ምር ትወተ ወንበለ ምትም ድንግል ጽንሰተ ምር ያለ ገበሬ ዘር ሴት ያለ ወንድ ጽንሳ መውለድ እንደምን ይቻላታል አለችው ምን ያንቺ ጽንስ ማመቸች እንደ ሌሶ ጽንስ ነው መንፈስ ቅዱስ ይመጽ ላይ ለኪ ወኃይለሉ ሊጸልለኪ ብሎ ስማልቦ ነገር ዘይሳኖ ለእግዚአብሔር ብሎ የተቀመጠችን በወንበር ከልምላሜ ከጽጌ ከፍሬ አድርሶ አሳይቷታል እሷም ለእግዚአብሔር ማሚሳኖ ነገር የለም ብል ክህደት አይደለም ብላ ነይ አመት እግዚአብሔር ይኩነኒ በከመት ቤለኒ ኔክት ቤለኒ እኔ እግዚአብሔር አገልጋዩ ነኝ እኔን አገልጋዩን ለእሱ እናትነት ካበቃኝ እንደ ቃል ይሁንልኝ ይደረግልኝ አለችው ይኩነኒ እስክትል ድረስ ስጋዋን አልተዋህደም የአማናዊት ስጋ መዋሃድ ይሆናል ብሎ ይኩነኒ ባለችው ጊዜ ግን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ሆነ የቃል ገንዘብ ለስጋ የስጋ ገንዘብ ለቃል ሆነ እንትያው ለቃል ሆነ ለስጋው እንትያው ለስጋ ሆነ ለቃል እንዴል ከሁለት ፈቃድ አንድ ፈቃድ ከሁለት ግብር አንድ ግብር ሆነ ተዋህዶ ጸና ምንታው የጠፋ ቅድስት አለ ንጽህ ጽነት ክብርት ልዩ ሲል ነው ንጽህትም አለ ሴቶች ከነቢብ ከገቢር ቢነጹ ካሉ አይነጹ መቤታችን ግን በነቢብ በገቢር ባህል ሊሆን ንጽህት ናትና ጽነትም አለ ሴቶች ቢጸኑ ለጊዜው ነው አላ ግን ተፈቷ አይቀርላቸውም መቤታችን ግን ቅድመ ጸኒስ ቅድመ ወሊድ
ወሊድ ጊዜ ጸንስ ጊዜ ወሊድ ድህረ ጸንስ ድህረ ወሊድ ጽኔትናትና ክብርትን ማለሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን ብናከብራትም አምላክ ወላዲት አምላክ ብለን ነውና ልዩም ማለ እናትነትን ከድንግልና ጋር አስተባብረ ያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኗኑ ያሉ እንደሆነ አይምረውን ለበውን በልቡናችን ሳይብን አሳትሪብን ማለት ነው። አልፋኑ ያሉ እንደሆነ ለምኝልን ማለት ነው። ለማናስ ከዚህ በኋላ ስንኳን በእመቤታችን በሌሎችም የለ ጻድቃንን ይረክቡ በሀቲ ስዕለቶሙ እንዲል በቀደመ ልመኗ የምታስምረን ስለሆነ እንዲህ አለ። ምስጋናዋም ሲጨርስ ክፍል ከኔ ጋር ነው ብለው በያዘችው ወርቅ ብርሃን መስቀለ ብርሃን ባርካው ወደ ሰማይ ታርልጋለች። እሱም ጊዜው ገና ነበረና በሶስቱ ዜማ እየመላለሰ ሲያመሰግናት አድሯል። በግዕዝ በእዝል በአራራይ የሰማነውን በልቡናችን ያሳድርብን። ለቅዱስ ኤፍሬም ውዳሴዋን ለአባ ሕርያቆስ ቅዳሴዋን የገለጸች ወላዲተ አምላክ ሰአሊተ ምሕረት ለእኛም ትግለጽልን። በረከታቸው ረድኤታቸው ይደርብን። አቡነ ዘበሰማያት ጌታ በእነዚህ ወሰመን ዞታ ላርነ ነው ባላር ነው ሁሉቁስ መዚያ ከይት መንግስት ያለ ስባት በሰላም ቅዱስ ገብርኤል መልአኮ ዘረ ሰላም ለኪ ድንግል በሊላ ኪ ድንግል ስጋኪ እግዚአብሔር ጸባ ሰላም ለአባ ሕርያቆስ የገለጸ ሰአሊተ ምሕረት እመቤታችን ለእኛም ትግለጽልን። ለቅዱሳን ለአበው በረከቷ ያደያል በረከታቸው ይድረሰን። አቡነ ዘበሰማያት ቅድስት ስምከ ትምጻእ መንግሥትከ ይኩን ፈቃድከ በከመ በሰማይ ከማሁ በደሴነ ዘለለ ዕለትነ ሀበነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘብሰ ለነ ኢታብአነ ለዝ ወሰውነ ዝታን ላድነ ነው ባልሐነ ይግለጽልን። አረፍ አረፍ በሉ። ቅዳሴ ማርያም ለአስራ አምስት ደቂቃ ብቻ ይቀጥላል። ሶስት ሰዓት ላይ እንጨርሳለን። ይዲ ይካ ይበል ካህን ኦ ድንግል አዘክሪ ሀበ መዘክር ዘኢይረስ ኩሎ አሌ ለከ ሲል ፊቱን ወደ ምስራቅ ይመልሳል። ኦ አንትሙ ሲል ወደ ምዕራብ ይዞራል። ኦ ድንግል ሲል ወደ ምስራቅ ይመልሳል። አሌ ለከ ሲል ፊቱን ወደ ምስራቅ መመለሱ አዳም ዕፀ በለስን ሳይበላ በገነት ሰባት ዓመት የነው የመኖሩ። ኦ አንትሙ ሲል ወደ ምዕራብ መዞሩ አዳም ዕፀ በለስን በልቶ በሲኦል የመኖሩ። ኦ ድንግል ሲል ወደ ምስራቅ መመለሱ በኋላ በእመቤታችን ምክንያት ተመልሶ ገነት መንግሥተ ሰማያት የመግባቱ። ድንግል የነገሩትን ከማይረሳ የለመኑትን ከማይነሳ ከልጅሽ ከኢየሱስ ክርስቶስ ዘንድ አሳስቢ አሳስቤ ጸጋውን ክብሩን አሰጪ። አዘክሪ ድንግል ልደቶ እምኔኪ ዘተወልደ በቤተልሔም ድንግል በቤተልሔም ከአንቺ መወለዱን ወዘተጠብለለ በአጽርቅ በጎል መጣሉን በጨርቅ መጠቅለሉን አሳስቢ አሳስቤ ጸጋውን ክብሩን አሰጪ። አንቺም አንተንማ ገጹ እሳት ልብሱ እሳት ክዳኑ እሳት ይለ የለም ለሰው ብለህ አይደለም ብለሽ አሳስቢ አሳስቢ ጸጋውን ክብሩን አሰጪ። ወአስተማወቅ ወእስትንፋሰ አድጎ ላይ በማለ ቅሩ አሳተያ በብርድ ወራት አድግ ላይም ትንፋሻቸውን ያሟሟቁትን ሟሟሟቅ አሳስቢ። አድግን የአምር ምቅማሆ ለወላይ ምን ይዛ ጥሬው እስራኤልን እያይመሩን ይወዝብ የኒ ጠየቁን ያለው እንደደረሰ እንደተፈጸለም ለማጠየቅ አድግ ላይም በልደት እስትንፋሳቸውን ገብረውለታልና። አዘክሪ ድንግል ንግደቶ ዘምስሌኪ እንዘትጎይ ምስሊዮ ማገር ላገር በመዋሌ ርብድ ርጉም ርጉም አለ ስላሴ ረግመውታልና አንድም የሕፃናቱ አባት እናት ረግመውታልና። ማን ቢገፋኝ ወደግሁ እንዲሉ የተረገመ ሄሮድስ በነገሰበት ወራት እሱ ከአንቺ ጋራ አንቺ ከእሱ ጋራ የደረሰብሽን ጭንቅ ሁሉ አሳስቢ አለ። አንተንማ ሰማይኒ መንበሬ ወምድሪኒ መክየደ ገሬ የሌለም ለሰው ብለህ አይደለም ብለሽ አሳስቢ አሳስቤ ጸጋውን ክብሩን አሰጪ። አዘክሪ ድንግል አንማ መሪረ ዘውህዘ እማአይንትኪ ወረደ ዲበ ገጸ ፍቁር ወልድኪ ድንግል ከዓይንሽ የፈሰሰውን በተወደደ ልጅሽ ፊት የወለደውን መሪረ እንባ አሳስቢ አለ። ይቁጡምባ ዓይን ያጠፋል ግንባሪም ፊት ይመልጣልና። እመቤታችን በዚህ ዓለም ሳለች አምስት ጊዜ ጽኑ ሐዘን አግኝቷታል። በዚህ ዓለምማ ሁሌ አይደለም ቢሉ በጸናው መናገር ነው። ይህስ እንደምነው ቢሉ ጌታ ለልደት አርባ ቀን ሲቀረው ቤተልሔምን መላእክት አስጠብቋታል። በተወለደ ጊዜ ዓለም ሁሉ መብራት ሆኗል፣ ብርሃን ሆኗል። አንድም እንደ መስቀል ብርሃን አልፎ ብርሃን አልፎ ብርሃን ሆኗል። ጣዖታት በገዛ እጃቸው እየተሰባበሩ ወደቁ። በተወለደ ጊዜ አጋንንት በጣዖት አድረው ማሳት ተሳናቸው። ሄደው
ወነገሩ ወለሊቆሙ ይላል አበጋዛቸው ለዲያብሎስ ነገሩ ጣውታት በገዛጃቸው እየተሰባበረ ወደቁ እኛም በጣውታ ድሮ ማሳተሳነን አሉት እሱም ኢሳይያስ ቀድሞት በገሊላ ወራጃ ተነስተ ድንግል ተጸንሶ ተወለደ ወልደ ብሎትን ቢት ቢናገር በመናሴ አጥርሬ በመጋዛ አስተርትሬ በኩላ ባሰቅያ አስገድየው ነበር ያለ ያለው ደርሶ ይሁን እስኪ ካለ በኋላ ጽሩን ተሸከሙኝ አላቸው በአራቱ ኪሩቤል አምሳር አራት ሊቃናጋንን ታሉት ተሸከመውት ከምስራቅ እስከ ምዕራብ ቢወረወር አጣው ወደ ቤተልሔም በሄድ መላእክት ቀስተ እሳት አጸ እሳት ይዘው ማያስደርሱት ሆኖ ገና ዛሬ እኔ ገዳይ ተወለደ ብሎ ከሄሮድስ ዘንድ ሄዶ ያንተንም የኔንም መንግስት የሚገለብጥ ጻን ተወልዷል አለው ምን ላድርግ አለው ከሁለት አመት በታች ያለ ወንድ ሊሰብስበ አስፈጅ አለው የሀብታሙ የመንፈቁ የዳሆይ አመቱን ያላልና ከዚያ ቢያንስ ከዚያ ይበልጥምና ብሎ እሱም ቄሳር ቤት ጽፍራ አስራልኝ በማር በወተት በሳድገ ቤት ጽፍራ አስራልኝ ብሏልና ገንዘብ ለሌለው ገንዘብ ርስት ለሌለው ርስት ሰጣለው ወንድ ልጅ ያስከ ተሰብስብ ብሎ የውስጥ አዋጅ ይነግራል ያላት ልጅዋን የሌላት መንታ ከተወለደች እየተዋሰች ሀብት ንብረት ርስት ጉል ታገኛለው ብላ እንዲያድርጎ 14 ትርፍ ከ4000 ህፃናት አስፈጅቷል ቅዱስ ገብርኤልም ዮሴፍ ጋር ሄዶ ወደ ግብጽ ይዛት ይዳለው ይዟት ወደ ግብጽ ገብቷል ከዚያ በኋላ ምን ትገብሩ ሁሉ ህፃናት እልህ ህፃናት ምን አደረጉ እሷስ እናቱ ይዛው ወደ ግብጽ ወረደች አለው ፈረሰኛ ሰዷል ዮሳ ዮሴፍ ልጅ ታሞ ቤት ሰንብቶም ነበርና ደክሞም ቢሉ ጦር ፈረሰኛ ሲሄድ አይቶ ነግራቸዋለሁ ብሎ ቢሄድ ሰይጣን በሰው አምሳል ከጎዳና ቆይቶ ወዴት ትሄዳለህ አለው ዘመዶች አሉኝ ነግራቸዋለሁ ብዬ አለው ቀደሙ ከለተፈነው ሐራም ሀበ ንጉስ ከንጉስ የተላኩ ብላቴኖች ቀደሙ ይህን ጊዜም አገለዋቸው ይሆናል አነሂ ፈሪሄ ጎይ እኔ እንኳን ፈርቼ ሸሻለሁ ብሎ አንኮርኮረ ይላል ገልመጥ ገልመጥ እያለው ሸኮሸክ ይልጀመረ እሱም ካሉ ነግራቸዋለሁ ሙተውም እንደሆነ ቀብራቸዋለሁ ብሎ ወተው በኋላን በሳይላል ኃይል ተሰጥቶት በሶስት ቀን ሄዱበትም በአንድ ቀን ደርሷል መቤታችን ታጠባዋለች ሰሎሜ ታጠባዋለች ደርሶ ቸሯላችሁ ቸራደራችሁ ሳይል አሁን ይህን የመሰለ ህፃን ብታስገድሉት ምን ትጠቀማላችሁ ይህን የመሰለ ህፃን ሰው አየኝ አላየኝ ብሎ በቀን በደመና ሌሊት በጨለማ ይዞት ይገሰግሳል እንጂ በገሊላ ወንድ ልጅ በጀርባው ያዘለች በክንዷ የታቀፈች ሴት አትገኝም አላቸው እመቤታችንም ይህን ሰምታ ከሰሎሜ እጅ ጌታን ተቀብላ ከቤተልሔም ጀምሮ እስከዚህ ድረስ የማልት አሩር የሌሊት ቁር የተቀበልኩ ከዚህ ላላድን ነው ብላ ምርር ብላ አልቅሳለች እንባዋ በፊቱ ላይ ወርዷልና አመፈናው ሄሮድስ ዋሊውስ ተደብረ ቁስቋም ይስሳ ሰሚያ ድንቀተም ቃል ወልድ ዮሴፍ ዮሳ ማርያም ደንገጸ ቶታሁ ኮሳት የከርሳ ምደ ሰሎሜ ተመጥቶት ቶለሮሳ ከመትብክዩ አቁራ በልብሳ እንዳለ ደራሲ ጌታም ኦ ዮሳ እሱይ ምጽአትከ ዮሳ አመጣጥ ዋጋ የሚያሰጥ ነበር ነገር ግን ቸሯልሽ ቸራደርሽ ሳትል እናቴን ስላስደነገስካት ይችን ድንጋይ ተንተርሰ እረፍ ኋላ በለተ ምጽአት ከአብርሃም ከይስሐቅ ከያዕቆብ ጋር ዋጋህን እሰጥሃለሁ አለው ሙቶ ዮሴፍም ጫጭሮ ቀብሮታል ዮሳ ወልደ ዮሴፍ ምን ተገብረ ኃጢአተ ዘያደነግጸኪ ዜና በእንተ ዘአምጻ ግብተ አኮኑ ጻድቅ በትእዛዘ ጽጌኪ ዘሞተ ለምን ትታረምም ይድንግሎ ታበዚ ትዕግስተ ጸረ ተአምርኪ ለአወዮ አዝንም ይሳተ እንዳለ ደራሲ አንደኛው ይሄ ነው ሁለተኛው ትዕማን ንግሥተ ግብጽ ደጅ ልዕልተ ግብጽ ደጅ ደርሰዋል ይቺ ትዕማን በሀገራዋ መልከ መልካም ተብላ ምትደነቅ ናት አሻግራ እመቤታችንን አይታ ይህን የመሰለ ህፃን ታቅፋ ይህን የመሰለ መልክ ይዛ ሰነፍ ደረቁና ነው እንጂ ከመጋረጃዋ ከልፍኛዋ ማንባ ወጣት እያለች ስትል እመቤታችን ደርሳ ልጅ የምሸነግልበት ትንሽ ቁርላሽ ጥሩ ውሃ ለመነቻት ምንድነሽ አለቻት እመቤታችንም መንገደኛ ነኝ አለቻት ያችም ሴት የምትበልጣት እመቤታችንን ብታይ ቀንታ አሁን ይህን የመሰለ መልክ ይዘሽ ይህን የመሰለ ህፃን ታቅፈሽ ሰነፍ ደረቁ ነሽ ሆነሻል ይሆናል እንጂ ከቤተ ከመጋረጃሽ ከልፍኝሽ ማን ባወጣሽ ነበር ስትል እመቤታችንም ትህትና ልማዷ ነውና አሁን ይሆናል አለቻት ዮሴፍም ሰምቶ ለእመቦ ይሁዎ ለእመ አልቦ በሰላም ይፈኑ ቢኖር ይሰጡታል ባይኖር ካለ ያድርሰው ብለው በፍቅር ሸኙታል እንጂ እንደ ፍላጻ ልብ የሚወጋህ ነገር ምንድነው አላት ባሪዋ ኮትባ ኮትባት ኮቲባት ባላለች ደርቡን እያነዘዋወጸች ወርዳ ይሄ የፍየል ግንባር የመሰለ ሽማግሌ ደሞ ለኔ እመቤት ሊመልስላት ነው ብላ እመቤታችን ጌታን ከመቤታችን እጅ ነጥቃ ምድር ላይ ወርውራ ጣለችው እመቤታችንም ጌታ የሞተባት መስሏት ምርር ልብላ አልቅሳለች ልታነሳው ብትሄድ ድግዩ የታለልዩ ለማምላክ ውዱ ያሪ ኃይሎ ዮሴፍ ነው ተያታንሽው አምላክነቱን ይግለጥ አላ
ሰጣት ወዲያው ምድር ተከፍታ መቤቲቱን ከነዙፋኑ አውጣታል ባሪያይቱ አራት ብር ያለው አውሬ ሆና እንደናው ከደነጾር ሄዳለች ወረቤቶቿ ወሬ ለማዳነቀን መጡ በተሰቦቿ አባራሪና ተባራሪውሻ ድመት ሆነ ወጥተዋል ቤት ቢገቡ መንፈቀ ሞላው የሆነ ጠጃግንተው ጌታ እንደ ንጉስ መቤታችን እንደ ንግስት ሰሎሜ እንዳበዛ ዮሴፍ እንደ ሊቀ ምርፋቅ ሆነው 6 ወር ቆይተዋል በ6 ወራቸው ቅዱስ ገብርኤል ተገልጦ ደስታ በዛባቸው ጥብሎ አስወጥቷቸዋል ሁለተኛው ይሄ ነው ሶስተኛው መቤታችን ልጇን እንዳይገሉባት በራሃበራውን እንይትላለች ዮሴፍና ሰሎሜ ለልመና እንዲመቻቸው ከተማ ከተማውን እንሂድ ይላሉ ያን ጊዜ ቅዱስ ገብርኤል መጥቶ መቤት አይደለችም አትሰማትም ብሏል ጌታም ይትናገራ ለሚ በሆነ ባህል ሆነው እናቴን አታሳዝናት አለው መቤታችን ሰሎሜና ዮሴፍን ጓዝ አስጠብቃ እሷ ልጅ የምሸነግልበት ትንሽ ቁርላሽ ጽሮሃ ለመለመን ከተማ ብትገባ ሰይጣን የሰዶ የሰው ልቡን አጨክኖባት የሚዘከራታታ ስትመለስ ዮሴፍና ሰሎሜ ደክሟቸው እንቅልፍ ወስዷቸው ሰባ ሰገል የገበሩለትን የወርቅ ጫማ ሌባስ ወስደው ቆዩአት ከተማ ቢገቡ ልጅ የሚሸነግልበት ትንሽ ቁርላሽ ጽሮሃ ማጣት እዚህ ቢመጡ የወርቅ ጫማ ማጥፋት ብላ ምርር ብላ አልቀሳለች እንባ በፊቱ ላይ ወርዷል መለኮት ጓላ ሰው በጸማ ከመደቂቅ ዘይ ሰፍሮ በፍኑ ለማይ ባህር ሙቅ በከየቶ ተቤ ማርያም ማይነቅ አልቦም ሰባሃገር ዘያምራ ለጽድቅ ሶበሳልክ ወሙ ማይ የሃቡን በህቅ ወህ ጎልኩል ወልዴ አሳኖ ዘወርቅ እንዳለ ደራሲ ጌታም የመቤታችን ልክሷን ሰምቶ ከድንጋዩ ስር ከማርከውተት የሚጣፍጥ ውሃ ፍልቆ አጠጥቷቸዋል በዚህም ቃል ኪዳን ሰጥቷታል ከዚህ ውሃ የተጠመቀውን የታጠበውን ምርልሻለሁ ብሎ ይሁም ሊታወቅ ከሩቅ አገር ለመጡት ትጣፍጣቸዋለች ፈውስቶናቸዋለች በዚህ አገር ላሉ ሰዎች ደው ይተወናቸዋለች ትመረላቸዋለችና ሰሚዮ ህፃን ለሙጋራ ባረከ ኮኮንቃ ማየም ታይተግራው ምንዩ ለጽማት እስቲ አመራ ከመይስተይዋ እምሰባ ሀገር ለይቲማይ አመራራ ወለሩቃን ፎሶጥም ተገብራ እንዳለ ደራሲ ሶስተኛው ይሄ ነው አራተኛው ሲሄዱ ሁለት ወንበዴዎች አገኙአቸው ብዙ ሀመምክሙነ ብዙን አደከማቸው ዮምሻጭ ወክሙ ስተዲየነ ዛሬ ግን እግዚአብሔር በጃችን ጣላቸው አሏቸው እንይም ጥጦስ ዳክርስ ይባላሉ ፈያታዊ ዘይማን ፈያታዊ ዘጸጋም ይባላቸው በለታር ከጌታ ግራና ቀኝ ስለተሰቀሉ ነው ሰሎሜ ብትፈራ ልብሷን ወርውራ ጣለችላቸው ልብሳቸው ገፈው እልፍ ብለው ይማከሩ ጀመረ ቀኑን ተደላድለው ይካፈላሉ እንጂ እንደ ድርሻቸው ወስዳሉ እንጂ አይከፋፈሉ ነበር ያን ጊዜ ተራው የዳክረስ ነበር እነዚህ ሰዎች አሳዘኑኝ የቤተ መንግስት ሰዎች መሰሉኝ ይልቁኑ ይዛን አሳዘነኝ እንመልስላቸው አለው ደርሶ ደግ መምሰል ቅሚያውን አስቀድመው የጀመርከው አንተ አይደለም አለው እስከ ቤተልሔም ጀምሮ የዘረለፍ ነው አንተን ይምሰል አረን መልስላቸው ብሎታል እመቤታችንም ልፍ ብለው ሲማከሩ አይታ ሌባ ቀማኛ የቀማውን ቀም ቶ ሰዋየኝ አላየኝ ብሎ ሄዳል እነዚህ ግን ተመልሰን ልጇን ንግደልባት ይያሉ እየተማከሩ ነው ከቤተ መልህም ጀምሮ እስከዚህ ድረስ የማል ታሩ ለሌሊት ቁርሬ ተቀበልኩ ከሞት ላላደን ነው ብላ አንባዋ ምርር ብላ አልቀሳለች አንባዋ በፊቱ ላይ ወርዷል ይጽበን ይግዝት የከመጸበበክ ያለም በመሉ አማገቱ ኪፋያት ልብሶ ወልክ ይንሱ አይነኪ ነዘርክ ነጸብጻፋን ቢኩ ነጽሮ ርቃኖ ለህፃንክ ይበጉ እስከን አግባ አለኪ አሃዱም ካሉን ዚያነክር እምጽየና ልብሱ ዘአዳም መልኩ እንዳለ ጌታ ማይዞሽ እናቴ አታልቅሽ ኔ ዛሬ አልሞትም የዛሬ 30 አመት በግራ በቀኝ ይሰቀላሉ በቀኝ የሚሰቀለው የሰማይ አባቴ ፈንታ በግራ የሚሰቀለው የዲያብሎስ ፈንታ ነው ብሏታል እንዘታን ጌጊ ከመዝ አባላቱ በስይም ሶበነጸራ ህፃን ለወላዲቱ ማርያም ዊዛን በአሰሰባ ጽባይ ተዱ ልምሉም ናዘዛው ይበላ በቃሉ ጡም ይረክበን ይልተ እደወደም ርጉም በእንቴ ይትብክም እንዳለ ከዚህ በኋላ ልገዝሽ ብሎ ጌታንሽ ኮኮ ብሎ ሲሄድ ሰይፉ ከሶስት ወድቆ ተሰበረበት አዘነ ሀዘን ከኑ በእንተ ሰይፍ ካለው ምነው አላዘን አሏ አስተጋብ ከመቀዳሚ እንደ ቀደም አድርጋ አሰብስባለው ተሆኖታል ተመልሶ ተስተካከ አንድነቱን ሶስትነቱን ሲነግረው ነው አንተ ተቀድሞ ለአዳም በወያ ወስተገነት አዳምን ቀድመ ገነት ትገባለህ አለው ሄዶ ለዳክርስ ነገረው አዳም ይህ ብላቴና ከደቂቀ ነቢያት ወገን ይመስለኛል አዳምን ቀድመ ገነት ትገባለህ አለኝ አለው እውነት ነው አንተ ነፍሰ ገዳዩን አዳምን ቀድመ ገነት ትገባለህ ማለቱ ቢሆን ይሆናል ብሎ ዘብቶበታል ዘራ መናፍቅ ነበርና አራተኛው ይህ ነው አምስተኛው በለታ አርባ ይሁድ ጌታን እኮ ሰቀሉት ብሎ ዮሐንስ ነገራት ከሾሁ ከንቅፋ ይወደቀች እየተነሳች በግረ መስቀሉ ስር ስታለቅሱ ላለች ሶራ ደርብ የገጸ ፍቅር ወልድክ ያለው አይመችም ብለው ዮሴፍ ኒቆዲሞስ ሲገንዙት ላይው ላይ ተደፍታ አልቀሳለችና አምስቱ አዘናት የተባሉት እኒናቸው ጌታ ቃል ኪዳን ሰጥቷታል እኒን አዘናት ያሰበ ሰው እናቴ ምርልልሻለሁ ሊሞት 3 ቀን ሲቀረው አንቺን አምጥቼ አሳየዋለሁ ብሎታል
أذكري دنجل رهاب واسما دنجل رهابون تمونا من داوية وحزن وكلو أتبع زبس آيكي مثليو بمدر قبس كسوغاري أتغن يشن سواتو مكره اللو أساسبي أساسبي تسكاون كبرونا السجي أذكري سايلة وابكو تاوغلو أساسبي ميالكوش تفاتون مهرتون يهون انجي تفاتون أيهون أذكري مهرت وابكو مآتا مآتون أيهون أيهون مهرتون يهون مهرتون يهون انجي مآتون أيهون أذكري لهاتان وابكو لسعدقان أساسبي ميالكوش لهاتان نونجي لسعدقان أيدن لما لسعدقان سيسر شرنتو مادق تجد مغارة لا تشونا سملانا لها تعلم ماركنا ويطعميرا تسمي مهاري ولزعركان السمك وروموت مهروموتي اسيوم بكمزل قومون ديلا أذكري لرسوان وأكول نزوان رسواني علون لكدوسان لها تعني علون لرسوان بلو عمدتاو ويهزياني نسبه لها وولد ومنفس قدوس أهون أبن وولد منفس قدوس إننا مسكنو على نسبه بلو عند النتاتشون أهب والمنفس قدوس بلو سوست النتاتشون تناكرا يا امين يبلو حزب امين يبلو يكان يبل كهن ان ان برود اسكون بمسكل نبر ميمارلكو كزي بوحالا كن بجو نو نامي بارلكو ان برود يلوال بسغاو بدمو اندتو عدل لما طيق يبل كهن ناكوتو لاغزابير بنت كله صغا زوابا واسلطانا لامو دنگ بلاي لذاتي قداسيه امو مبيتاچن بزي قداسيه اندتمسغن يادرلك اغزابير ناكوتو نا مسغنو علنا يكوتو نا مسغنو ولانني زرسين دلوانه نن بهيروتو ونفصم بسمرتو نيام بشرنتو بذات غوسا لبيك على سناي بلن ويزيني نسبو لعب ولو منفس قدس بلن اندن فتسم يادر لك اكزيابير ناكوتو نامسكنو علن ناكوتو نامسكنو زلوتو سباتو اتو طبيب العالم ألم أمين كبر يا كبر كبر قنزو ويهونا طبيب علو بسقا كيسي تصورو بياستبت بسقا بيسي تصورو عدنو بتعلن نابك مكون انك بقولو تهابا سيطان استسقا كيسي كما هو كون دهنتنا بتصورو تقالك زير بزمدن اندي لاندم عيزا انجات اربو دنجي هلزبو بيعملكو قزوف عملاكس كشو قزفي لطي الله تشوبلو سهونو علنا يكا يبالك هن وراكبكو بوستي تعزيل اندي ميل صوف هاقين يوهو زنتا قداسي زي كدس كهن يني ما بيتاچن قداسي مي كدس كهن اكو مريم يا زي كدس ما بيتاچن يميا كبرا يدلم اللاو تو يتكدس سوراسو يكبرا لنجي ولا سمئو كلومو يتكدسو يسموتم هلو يكبرا لنجي اسمك زيتنا سماريام قدس ايتي واترا بسماي وبمتر ما بيتاچن اس بسماي بمر بملايك بدقيق عدام يتمسقنش ملئت كبرتناتنا بركة صلوة عوكو عبتر ريت عطرو في عدو مثل كلنا زي كريسيان لعالم عدم صلوة عيت أبكان بركة عالم منو على زلالم عيلين النا يبين سوى بسكوبوس عبهر يقوس بمنفس قدوس تقل صلات يدر لسلات يما بيت عجل قداسي يدر لسات فتسامة وسبات لك زيابير يعني ما الناس عستو لاس جمرا ناس جمرو لاس فتسامة للو لك زيار كبر مسكان يهون آمين የሰማነውን በልቦናችን ያሳድርብን ቅዳሴዋን ወዳሴዋን ምስጋናዋ እንደሰማን መቤታችን ምልጃዋ ረቴቷ የልጇ የወዳጇ ቸርነት አይለየን በዚህ ተሰብስባችሁ የሰማችሁ ያመሰገናችሁ ቅዳሴዋን ወዳሴዋን ያዳመጣችሁ ያባሪያቆስን የቅዱስ ኤፍሬምን ያባ ጊዮርጊስን የቅዱስ ያሬድን በረከት ረድኤት ያሳድርባችሁ ኦመው ለተረጎሙን ላስተማሩን ላሰሙን በረከተ አበው በረከተ ሊቃውንት በረከተ ቅዱሳን ይክፈልልን እንደዚሁም በዛሬው የዛሬውን ሱባኤ ካንድ ጀምረው እስከ ዛሬ ድረስ ውዳሴዋን ቅዳሴዋን ተርጉመው አስተምረው በዚህ ላሰሙን መምህር ለመጪውም አመት እንደዚሁ በጤና ተጠብቆ በዚህ ላይ በዚህ ቦታ ቅዳሴዋን ውዳሴዋን ምስጋናዋን ተርጉሞ እንዲያሰሙን ረጅም እድሜ ከጤንነት ጋር አይስጥልን አስበበ ብራንን በረከተ ቅዱሳንን በረከተ አባውን የ318ቱ ሊቃውንትን የ200 ሊቃውንትን የ150 ሊቃውንትን በረከታቸው ረድኤታቸው ያሳድርባቸው ደብሩን ይባርክልን ቦታውን ይቀድስልን እናንተንም ለመጪው አመት በሰላም በሕይወት ጠብቆ ለምስጋና ለው